ጤና ስለ ለፍረዳችሁ ኢትዮጵያ ዛሬ ደግሞ ስለ ሲቢሲ ካውንት እናያለን። ጊዜ ክሊኒካል ፕራክቲስ ላይ አሁን ፕሪ ክሊኒካል ላይ ያላቸው ልጆች ክሊኒካል ፕራክቲስ ላይ ስትገቡ ፈርስቲንግ ብዙ እንትን ላይ ቻርቶች ላይ መታየት የሲቢሲ ሪዛልት ነው። ያን እንዴት ኢንተርፕሬት አድርገን ምን ማለት እንደሆነ ከውስጥ እንትን ለማለት ትንሽ ነገሮችን ኤክስፕሌን ለማድረግ ነው ዛሬ የመጣሁት። ሌትስ ጎ አሄድ። ሲቢሲ ብዙ ጊዜ ሴል ካውንቶችን የኮምፕሊት ብለድ ካውንት ማለት ነው። ስለዚህ የሴል ካውንቶችን ነው እንትን የሚያደርገው። ብዙ ጊዜ ካውንት የሚያደርግልን ሬድ ብለድ ሴል ካውንት ይሰራልናል፣ ዋይት ብለድ ሴል ካውንት ይሰራልናል፣ ፕላትሌት ካውንት ይሰራልናል ማለት ነው። ብዙ ጊዜ ቴስት ሪዛልቱ እንደዚህ አይነት ነገር ይመስላል። ቁጥሮች ናቸው ብዙ ቦታ ያሉት። እነኝን እንትኖች ካውንት ያደርግልናል። ኖርማሊ ሬድ ብለድ ሴል ካውንታችን ከአራት እስከ አስር ሺህ ነው ስለዚህ እዛ ላይ ሪፖርት ሲደረግ እንደዚህ ተደርጎ ነው። አሁን ለምሳሌ የፔሽንቱ 6.15 ነው የሬድ ብለድ ሴል ካውንቱ 6.5 ማለት ነው። 8000 ፐር ማይክሮ ሊትር ነው። ስለዚህ 6.15000 ፐር ማይክሮ ሊትር ኖርማሊ ከአራት እስከ አስር ሺህ ነው ብያቸዋለሁ ፐር ማይክሮ ሊትር። እቺ 10^3 ብዙ ጊዜ እንደ ዩኒት አብራ ትቀመጣለች ና እቺ ናት ብዙ ጊዜ የምናነባት ማለት። ስለዚህ 6115 እንደማለት ነው። 6.15000 ፐር ማይክሮ ሊትር ይሆናል ማለት ነው። ይሄ ውጭ ኖርማል ቫሊዩ ማለት ነው። ዋይት ብለድ ሴል ካውንታችንም እዚህ ጋር አሁን የዚህ ፔሽንት 4.13 ነው፣ ዊች ሚንስ 4130 ማለት ነው። ኖርማል ሬንጁ ከ5000 እስከ 10000 ፐር ማይክሮ ሊትር ነው። ስለዚህ ይሄ አራት በአምስት እና በአስር ሺህ መሀል ስላለ ኖርማል ቫሊዩ ማለት ነው። ፕላትሌት ጊዜ ከ150 እስከ 450 ሺህ ነው። የዚህ ፔሽንት አሁን ለምሳሌ 203,000 ነው ማለት ነው። 203 ታይምስ ቴሬስቱ ስሪ ፐር ማይክሮ ሊትር ማለት ነው። እና ይሄ ኖርማል ቫሊዩ ነው ማለት ነው። ስለዚህ WC የዋይት ብለድ ሴል ካውንት ወይም ነጭ ደም ሴል ካውንት ሀይ ሲሆን ምን ይባላል? ሊኮሳይቶሲስ ይባላል። ሲቀንስ ሊኮፔኒያ ይባላል ማለት ነው። አርቢሲ ካውንት ማለት የሬድ ብለድ ሴል ካውንት ሀይ ሲሆን ኤሪትሮሳይቶሲስ ይባላል። ሲቀንስ ያው እንደ አኒሚያ ምናምን አይነት ማለት ነው። አርቢሲ ካውንት ለው ማለት አኒሚያ ማለት ነው። ፕላትሌት ካውንት ሀይ ሲሆን ትሮምቦሳይቶሲስ ይባላል። ቢኮዝ ትሮምቦሳይት ስለሆኑ ሲቀንስ ትሮምቦፔኒያ ማለት ነው። እዚህ ይሄ ብቻ አይደለም የአርቢሲ የሲቢሲ ሪዛልቶች ሌላ ቫሊዎች አሉት። ደብሊቢሲ እንትኖች ካውንቱ እዚህ ጋር ሪፖርት ከተደረገ በኋላ ይሄ ደብሊቢሲ ብዙ እንትኖች አሉት። አሁን ኤክስፕሌን አደረጓል ሌተር። ይሄ 4130 ደብሊቢሲ ምን ምንድን ነው ውስጡ ያለው የሚለውን ፈርዘር ሪፖርት ያደርግልናል። ከዛ በፊት ቀላል ነገር ላስረዳችሁ። ይህን መረዳት ብዙ ነገሮችን ያቀላችኋል ብዬ አስባለሁ። ሶ ኖርማሊ የደም ሴሎቻችን ሲመረቱ ሄማቶፖቲክ ስቴም ሴል የሚባል አለ። የሁሉም እንትኖች አባት ወይም እንትን ማለት ነው፣ ፓረንት ማለት ነው። ይሄ ሲዲ ፎር 34 ፖዚቲቭ የሆነ ሄማቶፖቲክ ስቴም ሴል ለሁሉም የሴል ላይኖች ሊኒየጅ ነው። ለሁሉም ሴል ላይኖች ከዚህ ነው እንትን የሚያደርጉት፣ ከዚህ ነው ዲፈረንሽ የተደረገው የተለያዩ የሴል ታይፖች የሚሆኑት ማለት ነው። ወይዘር አርቢሲ፣ ዋይት ብለድ ሴል፣ ፕላትሌት ሁሉም ነገሮች ከዚህ ውስጥ ነው የሚወጡት ማለት ነው። እዚህ ሄማቶፖቲክ ስቴም ሴል ሁለት አይነት ፓዞች አሉት። አንደኛ ወደ ማይሎይድ ስቴም ሴል ሊሄድ ይችላል፣ ማይሎይድ ስቴም ሴል። አንደኛው ደግሞ ወደ ሊምፎይድ ስቴም ሴል፣ ከሁለት አንዱ ወይ ኮሚት ያደርጋል ማለት ነው። ወደ ማይሎይድ ወይም ደግሞ ወደ ሊምፎይድ ስቴም ሴል ኮሚት ያደርጋል ማለት ነው። ይህ ማይሎይድ ስቴም ሴል የሚባለውም ደግሞ ኮሚት የሚያደርግባቸው አራት እንትኖች አሉ፣ ሴል ላይኖች አሉ ማለት ነው። አንደኛዎቹ ወደ ኤሪትሮብላስትነት ዲፍረንሽት ያደርጋሉ። ይሄ ኤሪትሮብላስት መጨረሻ ላይ ሬድ ብለድ ሴል የሚሆነው ነው። ሬድ ብለድ ሴል የሚሆነው አንድ ነገር እዚህ ጋር የጻፍኩት ልክ አርቢሲ ከመሆኑ ሬድ ብለድ ሴል ከመሆኑ በፊት ሬቲኩሎሳይት ይባላል። ሬቲኩሎሳይት ኢሚዲየት ፕሪከርሰር ነው። ከአርቢሲ ከመሆኑ በፊት ኢሚዲየት ፕሪከርሰሩ ሬቲኩሎሳይት ነው ማለት ነው። ሌሎቹ ማይሎይድ ስቴም ሴል ውስጥ ያሉ ሴቶች ወደ ማይሎብላስትነት ኮሚት ሊያደርጉ ይችላሉ። እነኚህ ማይሎብላስቶች ሌተር ግራኑሎሳይት የሚባሉ ሴሎችን ይሰጡናል። እነኚህ ግራኑሎሳይቶች ላያቸው ላይ ግራኑላር ቴክስቸር ያላቸው ወይም ግራኑላር ኮንሲስተንሲ ያላቸው ሴሎች ናቸው። እነኚህ
the neutrophils, basophils እና eosinophils ናቸው። ደኒ ዋይት ብለድ ሴሎች ናቸው። ደኒ የአርቢሲ ነው ለሬድ ብለድ ሴሎች ናቸው ናቸው። ደኒ the neutrophils, basophils እና eosinophils ከዚህ ከግራኑሎሳይት የሚመጡ ናቸው ማለት ነው። ሌሎቹ ማይሎይድ ስቴም ሴሎች ወደ ሞኖብላስት ነው ይቀየራሉ። ሞኖብላስቶች መጀመሪያ ላይ ሞኖሳይትስ የሚባሉ ሴሎችን ይሰጡናል። ሌሎቹ ወደ ሜጋካሪዮብላስትነት ይቀየራሉ። ሜጋካሪዮብላስቶች በኋላ ላይ ሜጋካሪዮሳይትስ ወይም ደግሞ ሌተር ፕላትሌት የሚሆኑልን ማለት ናቸው ማለት ነው። እነኚህ ወደ ማይሎይድ ስቴም ሴል ኮሚቴ ያደረጉት ናቸው። ወደ ማይሎይድ ስቴም ሴል ኮሚቴ ያደረጉት ናቸው። ሌሎቹ ወደ ሊምፎይድ ስቴም ሴል ኮሚቴ ያደርጋሉ። ስለዚህ ሄማቶፖይቲክ ስቴም ሴል አንደኛው ወደ ማይሎይድ እንትን ያደርጋል፣ አንደኛው ደግሞ ወደ ሊምፎይድ ማለት ነው። ሶ ሊምፎይድ ስቴም ሴል ውስጥ የገቡት ወደ ሁለት ሴል ላይን አላቸው። ዘ ካን ቢ ዲፈረንሺየት አድርጎ ወደ ቢ ወይ ወደ ቲ ሊምፎሳይት ሴል ሊቀየሩ ይችላሉ። ማለት ሊምፎይድ ስቴም ሴል ውስጥ የሚገቡት እንዳለ ሊምፎሳይቶችን የሚሰሩልን ማለት ነው። እነኚህ ሊምፎብላስቶች ቢ ሊምፎብላስቶች ሌተር ናይቭ ቢ ሴልስ ይሆናሉ። ከዛ በኋላ ማቸር ሲያደርጉ ወደ ፕላዝማ ሴልነት ይቀየራሉ። ይሄ ያው የራሱ ኢሚኖሎጂ እንትን ስላለው ያው ሌላ ጊዜ እናገራለን። ሌሎቹ ደግሞ ቲ ሊምፎሳይቶችን ደግሞ መጀመሪያ ላይ ናይቭ ቲ ሴልስ ይሆናሉ። ከዛን አይዘር ሲዲ ፎር ፖዚቲቭ ኦር ሲዲ ኤት ፖዚቲቭ ሴሎች ይሆናሉ። እነኚህም እንትን ስላለው ዞሮ ዞሮ ቢ ሊምፎሳይትስ እና ቲ ሊምፎሳይትስ እንደሚሆኑ ማወቁ በዚህ ፖርሽን ይበቃናል ብዬ አስባለሁ። ኤኒዌይ እንደዛ ካለን ስለዚህ ስለ አርቢሲ ስኪን አወር አርቢሲ ካራት እስከ 10 ሺህ ነው ብለናል። ብዙ ጊዜ ቴስት ሲሰራ ብለድ ሳምፕል ይወሰድና ብለድ ሳምፕሉ ሴንትሪፊጅ ይሆናል። ሴንትሪፊጅ ያው ማሽኑን ካያችሁ ታውቃላችሁ ይሽከረከራል ማለት ነው። ስለዚህ ሴንትሪፊጅ ከሆነ በኋላ ከታች የምትቀር ፖርሽን አለች። ከታች ሴዲመንት የምታረግልን ፖርሽን አለች። ሶ ሴንትሪፊጅ ካደረግም በኋላ ላይ ከታች አርቢሲዎቹ ራይድ ብለሰሎቹ ወይም ሬትሮሳይቶቹ እዚህ ጋር ሴድመንት ያደርጋሉ። አርቢሲዎቹ ሴድመንት ያደርጋሉ። ከላይ ያለው ዋይትሽ ነገር ፕላዝማው ከላይ ይቀራ ማለት ሴድመንት ያደርጋሉ። ከታች እዚህ ጋር በፊ ኮት የሚባሉ እንትኖች አለ ሌየር አለ። ኤኒዌይ እሱ ትንሽ የሌየር ነው። ኤኒዌይ አርቢሲው ሴድመንት ያደርጋል፣ ፕላዝማው ከላይ ይቀራል። የሴንትሪፊጁ ያል ነው ብለን እናስብ እና ምንድን ነው የምናደርገው? አሁን ይሄ አርቢሲው እዚያ ሴድመንት አደረገ። ይሄ አጠቃላይ ፖርሽኑ አለ። ከዚህ ውስጥ ምን ያህል ፐርሰንቱ ነው ይሄ አርቢሲ ማሱ ምን ያህል ፐርሰንቱ ነው የሚለውን ሄማቶክሪት ማለት እሱ ነው። ሄማቶክሪት ማለት ምን ያህል ፐርሰንቱ ሴድመንት ካደረገ በኋላ ምን ያህል ፐርሰንቱ አርቢሲ ነው፣ ከዚህ ከኢንታየር ላይ ብሎ ምን ያህል ፐርሰንቱ አርቢሲ ነው ብሎ ሄማቶክሪት ፐርሰንት ይባላል ማለት ነው። ሄማቶክሪት ፐርሰንት ይባላል። ስለዚህ ይሄ ብዙ ጊዜ ከ33 አካባቢ ነው። 33 እስከ 42% አካባቢ ነው ማለት ኖርማል ሄማቶክሪት። እዚህ ከዚህ በታች ሲሆን ከ33 በታች ሲሆን ያው አኒሚያ አለ ማለት ነው። ኦብቪየስሊ ይሄኛው ሴድመንት የሚያደርገው በጣም ትንሽ ሲሆን አርቢሲ ማሱ ትንሽ ነው ማለት ነው። ስለዚህ ደግሞ ያነሰ ነው አርቢሲ ለሆነ ማለት ነው አኒሚያ ነው ማለት ነው። ወይ ደግሞ ሬትሮሳይቶሲስ እና ፖሊሳይቴሚያ ምናምን ሄማቶክሪቱን ከዚህ በላይ ሀይ ሊያደርጉት ይችላሉ ማለት ነው። ከዚህ ከ42% በላይ ማለት ነው። ስለዚህ ሄማቶክሪት ይሄን ይመስላል። ሌላ አርቢሲ ኢንዲስስ የሚባሉ አሉ። አርቢሲ ኢንዲስስ የሚባሉት ሬድ ብለድ ሴል ኢንዲስስ ሬድ ብለድ ሴሉን ሞር ኤክስፔንድ የሚያደርጉት ናቸው። እነ ኤምሲቪ፣ ኤምሲኤች፣ ኤምሲኤች ሬዲብሊዩ የሚባላሉ። ሬቲክሎሳይት ካውንት ቅድም እንዳልኳቸው ሬቲክሎሳይት ኢሚዲየት ፕሪከርሰር ነው ብያቸዋለሁ። ከ እንትን በፊት ከአርቢሲ ከመሆን በፊት ኢሚዲየት ፕሪከርሰሩ ነው። ኖርማሊ ከ0.5 እስከ 2% ነው ሬቲክሎሳይት በፐርሰንት ማለት ነው። አጠቃላይ ካሉት አርቢሲዎች ምን ያህሉ ሬቲክሎሳይት ናቸው የሚለውን እነኚህ ኢማቹር ሬድ ብለድ ሴሎች ናቸው። አንዳንድ ጊዜ አኒሚያ በጣም ሀይ ሲሆን ወይም እምነታችን የአርቢሲ ካውንቱ ሎ ሲሆንበት አርቢሲ ሎ ሲሆንበት እነኚህ ሬቲክሎሳይት ፕሪከርሰሮች የቦን ማሮ ሪስፖንድ ያደርጋል እና ሬቲክሎሳይቶችን ሜክ ማድረግ ይጀምራል። እነኚህ ሬቲክሎሳይት ካውንቶች ሀይ ይሆናሉ፣ ይጨምራሉ። ያ ማለት አኒሚያ አለ፣ ቦን ማሮም ሬስፖንድ እያደረገ ነው ማለት ነው። እሱም የራሱ ሳይንስ አለው። ሲቀንስ ደግሞ ቦን ማሮ የሆነ በቦን ማሮ
ፕሮብለም ምክንያት በቦንማሮ ወይም ደግሞ ቦንማሮ ውስጥ ባለ ችግር ምክንያት አኒሚያ ከመጣ እነኚህ ሬቲኩሎሳይት ካውንት ያ ዞሮ ዞሮ ኦሪጂናቸው ቦንማሮ ስለሆነ አይመጡም ማለት ነው። ስለዚህ ያ ሎው ሲሆን ሌላ አኒሚያ ዲስክሪፕሽን አለ። እሱም በሌላ ቶፒክ ነው ያለው። ኤኒዌይ ሬቲኩሎሳይት ካውንት ከ0.5 እስከ 2% ነው ማለት ነው። እነኚህ ስለ አርቢሲ ኢንዲክሶች ልንገራችሁ። አንደኛው ሚን ሴል ቮሊዩም ማለት ኤምሲቪ ማለት ሚን ሴል ቮሊዩም ማለት ይሄ ማለት ካሉት ሬድ ብለድ ሴሎች አማካዩ ምን ያህል ነው ቮሊዩሙ የሚለው ነው። እዚህ ኖርማሊ አርቢሲ ኤክስፔክት የምናደርገው የአርቢሲ ሳይዝ አለ። የአርቢሲ ሳይዝ አለ ኖርማሊ ከ6 እስከ 8 ማይክሮ ሊትር ነው ይባላል። ይሄ አንደኛው ሚን ሴል በፌምቶ ሊትር ሲለካ ምን ያህል ቮሊዩም አለ፣ ምን ያህል ትልቅ ነው፣ ምን ያህል ትንሽ ነው የሚለውን ኤምሲቪ ነው እንትን የሚያደርግልን ማለት ነው። ሚን ሴል ቮሊዩም ኖርማሊ ከ81 እስከ 101 ፌምቶ ሊትር ነው ኤምሲቪ ቫሊዩ ማለት ነው። ከ81 እስከ 105 ፌምቶ ሊትር ነው ማለት ነው። ስለዚህ ኤምሲቪ በጣም ሎው ሲሆን ከ81 በታች ሲሆን ማለት ነው ሴሉ ከኖርማል ሴል ያነሰ ነው ማለት ነው። ትንሽ ሴል ነው ማለት ነው የሚመረተው። ይህን ንገራችሁ ኖርማሊ ሬድ ብለድ ሴሎች እነኚህ ኤሪትሮብላስቶች የሚባሉት ትልልቅ ሴሎች ናቸው። ሰው እየተመረቱ ይመጣና ሬቲኩሎሳይት ሆኖ መጨረሻ ላይ አርቢሲ ይሆናሉ። ማቹር አርቢሲ ይሆናሉ። ስለዚህ ከዚህ ሳይዝ ኖርማሊ ፕሮግረሲቭሊ እየቀነሰ ነው የሚመጣው ማለት ነው ሳይዙ። ከአርቢሲ አንድ ሞር ኤክስትራ ዲቪዥን ዲቫይድ ቢያደርግ ሴሉ ከአርቢሲም ሳይዙ የቀነሰ ነው። ጋ ስሞላር ለመለጁ ዜጋ ላርጀር ቢል። ስለዚህ ኤምሲቪ ቮሊዩም ከ81 እስከ 105 ብያቸዋል። ራይት ከ81 በታች ነው ማለት ሴሉ ኢዝ ኤክስትራ ስሞል ነው ማለት ነው። ሚን ሴሉ ኤክስትራ ስሞል ነው ማለት ያ ማለት አንድ ኤክስትራ ዲቪዥን ሄዷል ማለት ነው። ይሄ ማለት ሴሉ ማይክሮሳይቲክ ይባላል። ማይክሮሳይቲክ አርቢሲ እኛ አይረን ዲፊሽንሲ አኒሚያ ምናምን ሲኖር ብዙ ጊዜ የአርቢሲ እንትኑ አንድ ሞር ዋን ሞር ኤክስትራ ዲቪዥን እንትን ያደርጋል። ቢኮዝ አይረን ዲፊሽንት ከሆነ አይረን ሴቭ ለማድረግ አርቢሲ ሪስፖንስ ባይ ዲቫይዲንግ ዋን ሞር ታይም ማለት ነው። ስለዚህ ዋን ሞር ታይም እንትን ሲያደርግ ዘ ሬድ ሴል ሳይዝ ውል ቢ ስሞለር። ስለዚህ ኤምሲቪ ምን ይሆናል? ከ81 በታች ይሆናል ማለት ነው። ከ81 በታች ይሆናል። ከ105 በላይ ደግሞ ከሆነ ይሄ ኖርማል አርቢሲ ነው ብያቸዋለሁ። ኖርማል ሳይዙ ከዚህ ሳይዝ በላይ ወይም አንድ ሌስ ዲቪዥን አድርጓል ሴሉም ማለት ነው። ከዚህ ትንሽ የኢማቹር የሆኑ ሴሎችን ወደ ብለድ ስትሪም እየለቀቀ ነው ማለት ነው። ሴሎች ምን ይባሉ? ማክሮሳይቲክ ይባላሉ። ማክሮሳይቲክ እነህ ትንሾቹ ማይክሮሳይቲክ፣ እነህ ደግሞ ማክሮሳይቲክ ይባላሉ። እነህ ከመቶ አምስት በላይ ፌምቶሊትር ያላቸው ማለት ነው። በዚህ ጊዜ ሁለት የማይክሮሳይቲክ አኒሚያ እንትኖች ኮዞች ቫይታሚን ቢ12 ዲፊሽንሲ ኤንድ ፎሌት ዲፊሽንሲ ናቸው ብዙ ጊዜ የሚጠሩት። እና እነኚህ ምን ያደርጋሉ? የአርቢሲ ሲንቴስን እነኚህ ሁለት ነገሮች አርቢሲ ዲኤንኤ ሲንቴስ ላይ ስለሚያስፈልጉ እነኚህ እንትኖች ከጎደሉ የአርቢሲ ዲኤንኤ ሲንቴስስ ይጎዳል። ስለዚህ አርቢሲ እንደተፈለገው ዲቫይድ አያደርግም። ስለዚህ ከዚህ ከመኖር ካለበት ዲቫይድ ማድረግ ካለበት አንድ ዲቪዥን ለስ ያደርጋል። ስለዚህ ሴሎቹ ላርጀር ናሉ ማለት ነው። ስለዚህ ኤምሲቪ ማለት ይሄ ነው። በጣም ኢምፖርታንት ነው ከ81 እስከ 105። ስለዚህ ኤምሲቪ ሲስታዩ አኒሚያ ካለው አሁን ለምሳሌ አርቢሲ 6 በመሆን ፋንታሲ ጋር ፍሪ ቢሆን 2 ሲሆን እንትኑ ማየት አለብን ማለት ኤምሲቪው ማየት አለብን ማለት። ስለዚህ ኤምሲቪው አሁን እዚህ ጋር 3 ሆኖ ኤምሲቪው ለምሳሌ 50 ከሆነ 50 ፌምቶሊትር ማለት ማይክሮሳይቲክ አኒሚያ ማለት ነው። ወይም ደግሞ ሌት ሴይ አንድ ሰው ሄማቶክሪቱ አሁን ለምሳሌ 20% ሆኖ መጣ እንበል። ያው 33 ነው ብያቸዋለሁ። ከ33 በታች ከሆነ አኒሚያ አለ ቅድም እንደተነጋገር ነው ማለት ነው። ይሄ ፐርሰን ሌት ሴይ የሀዝ ኤምሲቪው 120 ቢሆን ይህ ሰውዬ የምናለው ማለት ነው ይህዝ ማክሮሳይቲክ አኒሚያ እንደ ቆቸው እንደ ቢትዌል ወይ ፎሌት ዲፊሽንሲ ያሉት አኒሚያዎች አሉት ማለት ነው። አይሁብ ነገሮችን በጣም እያቀለልኩኝ እየሄድኩኝ እንደሆነ ተስፋ አደርጋለሁ። ሌሎቹ ቀለል ያሉ ናቸው። ከአሪ ደብሊው ጀምራችሁ አሪ ደብሊው ማለት ሬድ ሴል ዲስትሪቢሽን ዊድዝ ማለት ነው።
ሬድ ሴል ዲስትሪቢዩሽን ማለት ነው። ይሄ ማለት የአርቢሲዎች ምን ያህል የሳይዝ ቫሪየሽን አላቸው ማለት ነው። ለምሳሌ ይሄ ኖርማል አርቢሲ ነው አይደል? አሁን ኖርማል ፐርሰን ሌሎቹ አርቢሲዎቹ ኖርማል ናቸው አይደል? ኖርማል ናቸው። ግን አሁን ለምሳሌ ሌት ሰይ ይሄ ሰውዬ ማክሮሳይቲክ አንሚያ ያለው እንበልና ማክሮሳይቶስ አለው። ስለዚህ አንዳንዱ አርቢሲዎች እነዚህ ይሄን ያህል ሳይዝ ናቸው፣ አንዳንዶቹ ደግሞ ትልልቅ ናቸው ሳይዛቸው ማለት ነው። እዚህ ይሄ ምን ማለት ነው? ሳይዝ ቫሪያሽናቸው ሃይ ነው ማለት ነው። ስለዚህ ሬድ ሴል ዲስትሪቢዩሽን ውድጃችን ሃይ ይሆናል። ይሄ ማለት በዚህ ሳይዝ እና በዚህ ሳይዝ መካከል ያለው ዲፈረንስ ሃይ ነው አይደል? ሃይ ነው። ስለዚህ ሬድ ሴል ዲስትሪቢዩሽን ውድጅ ማለት ምን ማለት ነው? አንዳንዶቹ ሴሎች ትልቆች ናቸው፣ አንዳንዶቹ ትንሾች ናቸው። RDW ይሄንን ያሳይ። RDW ማለት የሬድ ሴል ዲስትሪቢዩሽን የሳይዛቸው እንትናቸው ዲፈረንሳቸው ምን ያህል ዋይድ እንደሆነ ያሳያል። እሱ በፐርሰንት ማለት ሪፖርት የሚደረገው እዚህ አር ዲ ደብሊው ሃይ ማለት ነው። ማለት አንዳንዱ ሴሎች ትንሾች ናቸው፣ አንዳንዱ ሴሎች ትልቆች ናቸው የሚለውን ያሳየናል ማለት ነው። ሁለት ኤምሲኤች እና ኤምሲኤች ሲ እንትኖች አሉ። እነኚህ ማለት እያንዳንዱ ሴል ውስጥ ያለው ሄሞግሎቢን ኮንሰንትሬሽን ምን ማለት ነው እሱ ምን ያህል ነው የሚለውን ነው የሚያሳዩት። ኤምሲኤች የኖርማል ቫሊዩ ከ25 እስከ 36 ነው። እዚህ ኤምሲኤች በእያንዳንዱ ሴል ውስጥ ምን ያህል ሄሞግሎቢን አለ፣ አንድ አርቢሲ ውስጥ ምን ያህል ሄሞግሎቢን አለ የሚለውን ሄሞግሎቢን ቮሊዩም እንትን ያሳየናል ማለት ነው። ኤምሲኤችሲ ደግሞ በእያንዳንዱ ሴል ውስጥ ያለው ሄሞግሎቢን ኮንሰንትሬሽን ኢንተርምስ ኦፍ ቮሊዩም ያኛው ሄሞግሎቢን ቫሊዩ ያሳየናል። ምን ያህል ሄሞግሎቢን አለ እያንዳንዱ አርቢሲ ውስጥ የሚያሳየን ኤምሲኤችሲ ደግሞ በምን ያህል በተሰጠ አንድ ቮሊዩም ውስጥ ምን ያህል ሄሞግሎቢን ኮንሰንትሬሽን አለ የሚለውን ኤምሲኤችሲ ያሳየናል ማለት ነው። እዚህ ይሄ ኤምሲኤችሲ ብዙ ጊዜ ክሊኒካል ፕራክቲስ ለሚታዩት አንዳንድ ሴሎች ለምሳሌ ማይክሮሳይቲክ ሃይፖክሮሚክ አኒሚያ ያላቸው ይባላል። ይሄ ክሮሚያ የሚባለው የሴሉን ከለር ማለት ነው። ሄሞግሎቢን እንዳልኳቸው የሬድ ብለድ ሴሉን ከለር የሚሰጠው ሬድ ከለር የሚሰጠው ነው። ስለዚህ አሁን ሄሞግሎቢን ሎው ሲሆን ኢንተርምስ ኦፍ አኒሚያ ሄሞግሎቢኑ ሎው ሲሆን እና ኤምሲቪው ማነው ኤምሲኤቹ ሎው ሲሆን ለምሳሌ ሀያ ቢሆን ኤምሲኤቹ ሎው ሲሆን ሀያ ሲሆን ይሄ ሴል ለስ ሄሞግሎቢን ያለው ማለት ለስ ከለር አለው ማለት ሲታይ፣ አንደኛ በኤምሲቪው ሳይቱ ትንሽ ነው፣ ሌላ ደግሞ ከለሩ ትንሽዬ ነው። እንትን ሄሞግሎቢን ከለሩ እንትን ነው ማለት ነው፣ ላይት ነው። ስለዚህ ሳይቶፕላዘሙ ሃይፖክሮሚክ ነው፣ ወይም ደግሞ ከለር የለውም፣ ሬድ ከለር ብዙ የለውም። ስለዚህ ማይክሮሳይቲክ የምንለው እንዳልኳቸው ኤምሲቪውን አይተን ነው፣ ሃይፖክሮሚክ ደግሞ ምንለው ኤምሲኤቹን አይተን ነው ማለት ነው። ስለዚህ ይሄ የአርቢሲ ኢንዲስሶች ናቸው ማለት ነው። ሌላ የደብሊዩቢሲ የግራኑሎሳይት ካውንት ባዞፊል ሞኖፊል ኢዮሲኖፊልስ እና ሊምፎሳይትስ የሚለውን በፓርት ቱ አብረን እናያለን ማለት ነው። ቴንክ ዩ።